ተናስልኝ ተመልካቾቻችን እንደምን ሰንብታችኋል? እንግዲህ በኢትዮጵያ ቆይታችን የነበሩትን ቪዲዮዎችና አንዳንድ ማስረጃዎች ወደ እናንተ ማቅረብ ስላለብን የዛሬው ፕሮግራማችን ደብረ ብርሃንን ከመንገዳችን ጀምሮ ስለ እርዳታው በአጠቃላይ የሚያሳይ ቪዲዮ ነው። ኢክናስ ካናዳን ብርሃን ቴሌቪዥን እያመሰገነ ከዚህ ቀጥሎ የመጀመሪያውን ክፍል አንድ ፕሮግራም አቀርብላችኋለሁ። በተከታታይ ፕሮግራሙን ስለማቀርብላችሁ ብርሃን ቴሌቪዥንን ሰብስክራይብ፣ ላይክ፣ ሼር አድርጉ። የመጀመሪያው ክፍል በዚህ ይጀምራል። አመሰግናለሁ። ብርሃኑ ነኝ። ተናስተልኝ። በቃ አይ እኔ ሁሉንም ሰው ለማመስገን ነው። ብዙም የምጨምረው ነገር የለም። እነሱ ተናግረውታል። ፕሮፌሰርም ሁላችሁም በጣም ነው እናመሰግነው። ሆስፒታሉንም እየተሰራ ያለውን ስራ ዋናዎቹ በገንባር ቀደምትነት ፊል ለፊት ሆናችሁ እየሰራችሁት ያላችሁ እናንተ ናችሁ እና እጅግ አድርገን እናመሰግናለን። ለወገኖቻችን ለተጎዱት በጦርነቱ ሀገራቸውን ድንበራቸውን ያስከበሩ ዋጋ ለከፈሉት ወንድምና እህቶቻችን መጽናናት፣ ለጤንነታቸው መመለስ፣ ለአጥንቶቻቸው መጠገን ያደረጋችሁትን ዋጋ እግዚአብሔር ይክፈላችሁ። እኛም ደግሞ ለዛ እጅግ አድርገን እናመሰግናለን። በተጨማሪ ደግሞ እንግዲህ በዚህ ያሉ ፓርትነሮቻችንንም አክኖሌጅ ማድረግ ፈልጋለሁ። የኤክናሲያው የተለያየ ቻፕተሮች ቀድም ተጠቅሷል። በዚህም ያሉ ሃሚልተንም፣ ቶሮንቶም፣ እኔም ከኦቶዋ ነኝ፣ ለንደን ኦንቴሪዮ፣ ሌሎችም ካላቸው አላቅም፣ ሃሊፋክስ አዎ፣ እና ያልመጡም ዊኒፔግ፣ አቶ ማርቆስ ከቶሮንቶ፣ ዶክተር ሙሉ፣ አቶ ባዩም አይ ቲንክ፣ እና ያው ያልመጡትንም ጭምር እዛ ሆነው ደግሞ ትልቁን ስራ እየሰሩ ያሉትንም ሁሉ እናመሰግናለን። በተጨማሪ ግሊን ኤፓክ የእኛ ፓርትነሮች በዚህ ያሉ፣ የሄልዝ ኬር አላያንስ ትክክለኛ ስማቸውን በደንብ ላልለው እችላለሁ፣ ግን ሜዲካል ሚሽን የመጡትንም ሁሉንም እናመሰግናለን። እና እዚህ ጋር ላቁምና ያው በኋላ ላይ ያው መጀመሪያ ስገባ ለሀገር ብዬ ነው የገባሁት። ከራስ በፊት ለሀገርና ለህዝብ ነው መጀመሪያ ቆመ የገባሁት። ያው በዚህ አጋጣሚ በማሉ ውጊያ ተከፍቷል። በውጊያ የተከተፈት የሰራው ነበርኩት። ያው የተዋጋ ነበርኩት ውጊያ። ያው ጦርነት አሁን ጉዳት በዚህ ሰው በዚህ ሁለተኛ ነው ጉዳት የተጎዳው ማለት ነው። መጀመሪያ ተጎድቼ እንደና ህክምና ገብቻለሁ። ሁለተኛ ደግሞ አሁን ተጎድቻለሁ ማለት ነው። ያው ይሄ ሁለተኛ መጎዳት ምንም አይደለም። እንደና ጁንታ በዛ ሰዓት እየወጣ ነበረ። በጣም እኛ እያጠቃን ነበረን። በጣም በደስታ እየተዋጋ ነበረ ማለት ነው ጁንታ። እኔ በኮምቦልቻ ላይ ነው የተመታሁት። እሱ የሄደ የወጣ ነበረ። ጁንታ ተከቦ ነበረ። በጣም ለመውጣት ቦታ ስለአጣ በማሉ ስለሆነ ነው የተመታሁት ማለት ነው። በጣም ስለዚህ በጣም ምንም የሚከፋ ነገር የለም። ብመታም ለሀገሬ ነው። ያ በሞትም ለሀገሬ ስለሆነ ምንም ችግር የለም። ይሄ አሁን በጣም ጥሩ ነው። ሕክምና ገብቻለሁ። አሁን ምርጥ ሕክምና የወሰድኩ ነው ያለው ማለት ነው። አሁን አሪፍ ነው። ይኸው አሁን በጣም ተችሎኛል። ያ የተመታሁት መጥፎ ቦታ ነበረ፣ መጀመሪያ አንገት አካባቢ ነው። አሁን አሪፍ ነው፣ ተችሎኝ በጣም ምርጥ ሆኜ ነው የዳንኩ ነው ማለት ነው። ሕክምና በጥሩ ሁኔታ ያ ሁሉ ሰው ኢትዮጵያ በእርዳታ ምናምን ያለው ሁሉ ነገር በሰው አንድነት የደረሰን ያለን ማለት ነው። የስ ባዩ ኪዳኔ እዚህ ጋር አለ። ኢክናስ ቶሮንቶ ረበዝ ዶክተር ሙሉ አለች። ወሳፍ በጣም የሚገርም ነው። እንግዲህ እንደምትመለከቱት ጊዮን ሆቴል ተሰብስበን ቀጥታ ወደ ደብረ ብርሃን አጣዬ ጉዞ ለማድረግ ላይ ነን። ካናዳ ኢክናስ ነው በአጠቃላይ የተሰበሰበው፣ ከኤድምንተን፣ ከካልጋሪ፣ ከሌሎች ቦታዎች፣ ከለንደን ኦንታሪዮ፣ ብራምተን ለንደን ኦንታሪዮ፣ ሚሲሳጋ፣ አዲስ አበባ ላይ ነው የምንገኘው። ጠዋት 6 ሰዓት አካባቢ ነው። ደስ የሚል እንግዲህ ያ ደብረ ብርሃን እንሄዳለን፣ እንረዳለን። የደብረ ብርሃን አረቄ ለሆድ ጥሩ ነው አሉ። ቂም ያለበት እሱን ይጠጣል። አረ ምን ወቀቱ አጣዬ እንሄዳለን። እንዴ አሪፍ ፕሮግራም ነው የሚሆነው። ሰንዳፋ ነን ያለ ነው። ሰንዳፋ ነው አሁን ያለ ነው። ሰንዳፋ በጣም ደስ የሚል ከተማ ነው። ውሃ እየሽ ማን ነው ስምሽ? አይናለም። አይናለም እየሸጠችልን ነው ውሃ።
በጣም አይን ዓለም አዎ ኢትዮጵያ ውሃ ተመልከቱ አንጀት አርስ ነው ሰንዳፋ ነን ያለ ነው ያ አቡሻ እንግዲህ የብርሃን ቴሌቪዥን ተመልካቾች በአሁኑ ሰዓት የምንገኘው በደብረ ብርሃን ከተማ ዳውንታውንን በርኖስ ሆቴል ውስጥ ነው የምንገኘው በርኖስ እንግዲህ ደብረ ብርሃን በርኖስ የሚሰራበት አይ ቲንክ ብርድ ልብስ የሚሰራበት ከተማ መሰለኝ እና ምሳ መጻነ ያ ኦኬ ኦ በርኖስ ኦኬ በኋላ ስንወጣን ቀርጸዋለን አመሰግናለሁ እዚህ ጋር ግን አንድ እንግዳ አለኝ ወንድሜ እዚህ ከተማ ነዋሪ ነው Yes, ነው ስምህን ላልበሉ ካናዳ ላሉ ኢትዮጵያኖች መቼም በአጋጣሚ ብንገናኝም እንደው መተዋወቁ ጥሩ ነው ደረጀ ዘውዱ እዚህ ከተማ ነው እዚህ ከተማ ስንት አመት ነው ተወልጄ ያደኩት እዚህ ነው እዚህ ከተማ ነው ተወልደ እንዴት ነው አየሩ በጣም ይቀዘቅዛል ይባላል አየሩ ቀዝቃዛ ነው ለእድሜ ግን ጥሩ ነው ይባላል ለእድሜ ማለት ብዙ አመት ኖር አለ ቀዝቃዛ ቦታ ላይ የሚኖር ሰው እዚህ ማክሲመም ስንት አመት እንደው ምሳሌ ያለ እስከ 102 አመት እስከ አንተም ተስፋለን አመሰግናለሁ እንግዲህ በተለይ ጁንታ የሚባለው ያው ወራሪ እዚህ አካባቢ ደርሶ ነበር ከዚህ ኦልሞስት 60 ኪሎ ሜትር አካባቢ ርቀት ላይ ምን ከተማ ጣርማብር የሚባል ቦታ ላይ የኛ ሳይት ሆኖ ደብረ ሲና ከነሱ አሉ በላይኛው በመዘዞ በመንዝ በሰላ ድንጋይ በኩል ሶስቱን ቀጠና ይዞ ነበር የመጡት ያው ሶስቱም ላይ ተመልሰዋል እንደው አንዳንድ ነገር እዛም ሆነን የምንሰማው አለ ህገወጥ መጥፎ ነገሮችን አድርገዋል የሚባል ነገር ስላለ እንደው ከዚህ ከአካባቢ ነዋሪዎች ብናጣራ ደስ ይላል ብዬ ነው መጠየቅ እሱን ከኔ በላይ እዛው አካባቢ ስንሄድ ምናገኛቸው ሰዎች ብንቀበል ይሻላል ግን እንደተባለው አዎ በጣም አጸያፊ ነገርና ከባድ ነገር ነው የተፈጸመው እዛ አካባቢ ላይ ባለው ማለት ነው ዞሮ ዞሮ ያው ምንድነው ለጠየመጡትም ለጥፋት እስከሆነ ድረስ ብዙ ጥፋት አጥፍተዋል እንግዲህ ደግሞ ሲመለሱ መልሶ ለማቋቋም ጥረት እየተደረገ ነው ያለው አሁን አመሰግናለሁ ማን ነው የመለሳቸው የአካባቢው ሰው ነው ማን ነው የመለሳቸው ያው የተመለሱበት እንትን ይላል አሁን ፋኖ አለ ልዩ ኃይል አለ ሚኒሻ አለ የአካባቢው ማህበረሰብ መረጃ በመስጠት ጭምር ይብን ደግሞ ቴክኖሎጂ እና ድሮን ባደረሱባቸው ምት ሊመለሱ ይችላል እንጂ አመጣጣቸው ከባድ ነበር ይነሱ አመሰግናለሁ እንግዲህ ተመልካቾቻችን እንደምትመለከቱት የብርሃን ቴሌቪዥን በአጠቃላይ ከኢክናስ ቶሮንቶ እና ከኢክናስ ካናዳ ግሩፖች ጋር ሌሎች በአውቶቡስ እየመጡ ነው የኢክናስ ፕሬዝዳንትም ምክትልም ፕሬዝዳንትም ዶክተር ቱት እና ማርቆስም ወደዚህ እየመጡ ነው ቀጥታ ወደ አጣዬ አካባቢ ነው ምንጓዘው እንግዲህ አጣዬ በጦሩ የተጎዳ የፈራረሰ ከተማ ነው አሁን ያለነው በድጋሚ በርኖስ ምሳልም በላ ነው እንደው ምን ያህል ህዝቡ እርዳታ ይፈልጋል መቼም የምትሰማው ነገር ይኖራል አዎ በተለይ አጣያ አካባቢ ያው ተደጋጋሚ ነው በብሔረሰብ ከኦሮሞ ጋር በነበረው ከኦነግ ሽኔ ጋር ብዙ ጉዳት የደረሰባቸው ናቸው ተመልሰው ደግሞ እንደገና መቋቋም ሲጀምሩ የኛው ችግር መጣ ኦልሞስት ከተማው በብዙ መንገድ ድጋፍ ይፈልጋል በቃ በብዙ መንገድ የሰማው ነገር አለ መንግስት ኢንቮልቭ አድርጓል ይሄን ለመርዳት አይ እስካሁን የተደረገ ነገር የሚያው ሰባይ እርዳታ አለ ከዛ ባለፈው ግን መሃል ላይ እነሱ ከመምጣታቸው በፊት በአብዛኛው ችግር ቆርቆሮ ምንም በተለያየ መንገድ የተረዳበት አጋው ነበር ግንባታ ሊጀመር የታሰበበት በማል ይሄ መጣ እንደገና ወደ አዲስ ተመለሰው ነው አመሰግናለሁ ወንድሜ ከልብ ነው አመሰግናለሁ ይቅርታ ተመልካቾቻችን እንግዲህ የኢክናስ በቶሮንቶና አካባቢ ፕሬዝዳንት ከባለቤቷ ጋር እንደዚህ አይነት ባል የትም አይገኝም አሴ ወንዳታ ነው
የህዝብ ግንኙነታችን ብዙ ስራ ስላለበት ስልጣኑ ራሱ ትንሽ ግራ ገብቶ የነበረ ወጋየው ጓደኛችን ነች። እሷም የኢክናስ አባለች። በተለይ በህፃናቶች ጉዳይ ላይ ብዙ ትንቀሳቀሳለች። የህፃናቶችንም ገንዘብ ወደዚህ ለመስጠት ለተጎዱ ለመስጠት ነው። በአጠቃላይ መንገዳችን እንዴት ነበር? ሙሉ እቺን ማይክሮፎን ታንኪ ብርሃን፣ በመጀመሪያ አንተን ላመሰግን እወዳለሁ። ከቶሮንቶ ጀምረህ የዚህ ድረስ ሚዲያን በመጠቀም የተለያዩ ነገሮችን እየሰራ ስለሆነ ለሀገራችን ለተጎዱ ወገኖቻችን በጣም እግዚአብሔር ይስጥልን። አሁን በደብረ ብርሃን ከተማ እንገኛለን። ከአዲስ አበባ ተነስተን ደብረ ብርሃን ደርሰናል። በርኖስ ሆቴል የሚባል ምሳ ለመብላት ቆመናል። ከዛ ቀጥሎ ወደ አጣዬ እንሄዳለን። እዚህ ደብረ ብርሃን ሆስፒታልም እዛ ሄደን የተጎዱ ወገኖቻችንን እናያለን ብለናል። ከዛ ደግሞ አጣዬ ሄደን እዛ ያለውን ሁኔታ እናያለን። የሚሰራውን በፊት ፕላን ያደረግነውን ቤት ሊስት እንድንሰራለን ብለን ፕላን ያደረግነውን ቦታውን እናያለን። ፕሮግራም አለ የተያዘ። የኤክናስ ቦርድ አባላት መሪዎችም አሉ ከኛ ጋር። አሁን በባስ እየመጡ ነው፣ አልደረሱም ገና። ከዛ ቀጥሎ ደግሞ ተመልሰን እዚሁ እናድርና ነገ ጠዋት ደግሞ በቶሮንቶ ቻፕተር ፈንድሬዚንግ የተደረገውን ከዛሬ ወር በፊት በዲሴምበር ላይ የተደረገውን ፈንድሬዚንግ እያከፋፈልን ለተጎዱ ወገኖች የምንሰጥበት ቀን ነው ነገ። በተጨማሪ ደግሞ የልጆቻችን የአማርኛ ትምህርት ቤት ተማሪዎች ቀስቅሰው እዛ አካባቢ ያሉትን ልጆች የገና ስጦታዬ ለኢትዮጵያዊ ብለው ባለፈው ብር አሰባስበው ነበር። እሱንም ለተጎዱ ለተፈናቀሉ ልጆች እንሰጣለን ብለን ቃል ስለገባን እሱንም እንሰጣለን። በተጨማሪ ይዘናቸው የመጣናቸው አልባሳት የልጆችም ያዋቂም አለ። እሱንም ለተጎዱ ወገኖቻችን እንሰጣለን ብለን እናስባለን ነገ ማለት ነው። ፕሮግራሙ አራት ፕሮግራም ነው። አመሰግናለሁ። አመሰግናለሁ። ወደ ባዩ ልምጣና እንግዲህ ባዩ፣ መቼም ተከታትለን እዚሁ አዲስ አበባ ኢትዮጵያ ውስጥ ገብተናል። በእውነት እንደዚህ ተሰብስበን ለአንድ አገር አንድ ኢትዮጵያዊ ሆነን በመምጣታችን እኔ ራሴ በጣም በጣም ደስተኛ ነኝ። እንደው በአጠቃላይ መንገድን አስመልክቶ አየሩን አስመልክቶ ምን ሀሳብ አለህ? ግለጽ። አመሰግናለሁ ብርሃን። ያው እንደ ዶክተር ሙሉ እኔም አመሰግናለሁ ለምታደርገው ነገር። እንግዲህ እዚህ የተገኘ ነው የቶሮንቶና የሃሚልተንን ሕዝብ አደራ ተቀብለን ነው። ምናልባት በጣም አስፈላጊ ነገር በሚቀጥሉትም ፕሮግራሞች ወሎም፣ ጎንደርም፣ አፋርም በሚደረጉት ላይ ልንናገር እንችላለን። ግን የሕዝብ ግንኙነት ብቻ ሳልሆን ያለፈውን እርዳታ እንደውም በፓብሊክ ሪፖርት ያደረግኩት ወደ 204,000 ዶላር ነው ሬዝ ያደረግነው። በኋላ ወደ 210,000 ዶላር ገብቷል። ይሄ ማለት ክሎስ ቱ 8 ሚሊዮን ምናምን አካባቢ ማለት ነው። እና ለወሎ ወደ 77,000 ዶላር መድበናል። ለአፋር 50,000 መድበናል። ለጎንደር 41,000 መድበናል። ለዚህ ለሸዋ ደግሞ 40.5 ዶላር መድበናል። ይሄን እርዳታ በእኛ ህግ መሰረት 5 ሳንቲም ሳይጎድል ለህዝቡ እናደርሳለን፣ ቃል እንገባለን፣ ሁልጊዜ እያለን ነው የምንናገረው። እስከዛሬ ድረስ ያሉትን የመላኪያ የመጓጓዣ ሰዎች የሚያደርጓቸው ነገሮች ሁሉ የኢክናስ ቦርድ አባላት ከኪሳቸው ገንዘብ እያወጡ ነው። አሁን እዚህ መጥተናል። እዚህ የምታዩቸው ሰዎች ሁሉ አሉ፣ የቦርድ አባላት ብቻ ሳይሆኑ የኢክናስ አባላትና ደጋፊዎች። ወደ አፋር እንሄዳለን፣ በአውሮፕላን ነው የምንሄደው። ጎንደር ወሎ እንሄዳለን። ይህን ሁሉ የምናደርገው እነኛ አመራር ላይ ያሉ ሰዎች ከኪሳቸው ገንዘብ እያወጡ ነው። ከኢክናስ ገንዘብ ላይ 5 ሳንቲም ሳይነካ ነው። እና ለዚህ ሊመሰገኑ ይገባቸዋል። እኛም ደግሞ በገባንላችሁ ቃል መሰረት ለህዝብ ያላችሁት ገንዘብ ምንም ነገር ሳይጎድል ለህዝብ ማድረሳችንን እናረጋግጣለን ብለናል። ይኸው በተግባር እያሳየን ነው። እዚህ የምንገኘው ምሳ የምንበላው እዚህ ጋር በራሳችን ገንዘብ ነው የምንሰፍረው፣ አልጋ የምንይዘው፣ መኪና የምንከራየው፣ ሁሉ ነገር ከኪሳችን ነው። እና ይህንን እንደምታከብሩልን እና እንደምታደንቁን እርግጠኞችን ኋላ ያላችሁ ሰዎች ማለት ነው። እና ዛሬ ያው ሆስፒታል የሜዲካል ግሩፕ አለ ከኛ ከኢክናስ ጋር አብረው የሚሰሩ እነሱ ትልቅ ስጦታ ያደርጋሉ። ሆስፒታል ሄደው እዛ ደግሞ ጉብኝት እናደርጋለን። ከዛ በኋላ ደግሞ ወደ አጣዬ እንሄዳለን። ያንን በእኛ በቶሮንቶ ህዝብ ስም ቦታ ተሰጥቷል የተባልነውን አይተን ምናልባትም የመሰረት ድንጋይ እናኖራለን። ያን ስነስርዓት ካደረግን በኋላ ማታ እንመጣና እናድራለን። ነገ ደግሞ የልጆች ፕሮግራምና ለተፈናቀሉት የተመደበው የ40,000 ዶላር እሱ የሚሰጥበት ስነ ስርዓት ነገ ይካሄዳል ማለት ነው። ከዛ አዲስ አበባ እንሄድና ማታ አድረን በማግስቱ አርብ ወደ ሰመራ እንሄዳለን። እና ይሄ ነው ያለው እስኬጁል። ሁሉ ነገር ደስ ይላል። የምንተዋወቅ ሰዎች አንድ ላይ የተቀምጠን መጫወቱ፣ መነጋገሩ በሀገራችን፣ በወንዛችን፣ በህዝባችን መሀል ልዩ ስሜት ይፈጥራል። እና
አገራችንን ሰላም ያደርግልን እኛ የመጣነው ወገኖቻችንን የተጎዱትን ለመርዳት ነው ያንን ሚሽን እንወጣለን ሌላውን ነገር ደግሞ እየተመካከረን ከቶሮንቶና ከሃሚልተን ህዝብ ከካናዳ የክና ሰባላት ጋር እየተመካከረን የወደፊት አቅጣጫችንን የተሳሳቱም ችግሮች ካሉ እናስተካክላቸው ካሉ መናገር ያለብን መተንፈስ ያለብን ካለ መንተ እየተነፈስን መቆጣት ካለብን እየተቆጣን ማመስገን ካለብን እያመሰገንን ስራችንን እንቀጥላለን አመሰግናለሁ አመሰግናለሁ ባዩ እንግዲህ አሴ ስለ መንገዱ እንደ አጠራ አድርጋ አንድ ለደቂቃ በመጀመሪያ ብርሃን ቲቪን አመሰግናለሁኝ ዛሬ ጠዋት ነው የተነሳነው ከአዲስ አበባ ጊዮን ሆቴል መንገዱ በጣም ቆንጆ ነበር በጣም የምንተዋወቅ ሰዎች ነን እንዳቶ ባዩ አይነት ጠንካራ ሰዎች በኢክናስ ውስጥ ያሉ ከነሱ ጋር በመጓዘ እኔ እንደ ትልቅ ኤክስፒሪየንስ ነው የምቆጥረው እና መንገዱ በጣም ጥሩ ነበር ሰንዳፋ ቆመናል አጣይ አካባቢ ማን ነው ወደ ጫጫ አካባቢ ቆመናል ለቤተ ክርስቲያን ስንሳለም ለቤተ ክርስቲያን ገንዘብ መኪና ውስጥ ያሉ ሰዎች ሲሰጡ አንዳንድ ቦታ ቆመናል በጣም ደስ የሚል ነው በጣም ጥሩ ኤክስፒሪየንስ ነው በጣም ደስ ብሎኛል አመሰግናለሁ ብራንቲ ያው ሁሉንም እናንተ ተናግራችሁታል ያው በደብረ ብርሃን ተገኝተናል የሚቀጥለውን ፕሮግራም እግዚአብሔር ጋር ሁሉን ነገር በሰላም ያልፋል ማለት ነው እንግዲህ ተመልካቾቻችን እናመሰግናለን አቡሻ ሰለሞን ወንድሜ ነው እሱ ነው በቀጥታ አንከባክቦ ያመጣን አንከባክቦ እንደይመለሰንም ባለሙሉ ተስፋነን ካናዳኖች የኢትዮጵያ ምግብ ልንበላ ነው እናዝናለን ሁሉ ነገር ኦርጋኒክ ነው እንብላ አመሰግናለሁ የፕሮግራማችን ይቀጥላል ቴንክ ዩ እሺ ያው ጁንታው እንደሚታወቀው ወደዚህ ተመምጣት ሞክሮ ነበር እዚህ እስከ ጣርማበር ድረስ መጥቷል ሞክሯል ከሰላዲን ጋይም ነበር እዛ ደብረ ሲናታቹንም ነበር እና ያው ከዚህ የሽዋ ህዝብ ካለው ከሰራይታችን ጋር በመሆን አጥጋቢ ድል አሳይቷል በጣም የሚገርም ነበር ከባዱ ጊያ ነበር ግን ያው በህዝባችን ርብራቤና በሽዋ ህዝብ ርብራቤና በመከላከያ ሰራይታችን በልዩ ኃይላችን አፍሮ ተመልሷል ወደዛ ወደ መጣበት አው እኔ እዚህ ነበርኩኝ እዚህ ነበርም ሰራ ልክ መጣ እንደዚህ ነው ምናምን ሲባል ልክ ሽዋሮቢት ምናምን ሲደርሱ ከዛም በፊት ስልጣና እዚህ እየሰራው ስልጣናም ሰለጥን ነበር ፋኖ ምናምን ልክ ሲመጣ እዚህ ሊደርስ ነው እየደረሰ ነው ሲባል በቃ እኔ እዚህ ሽዋ ደብረ ብርሃን ገብቶ እንትን ከሚል እኔ እዛ ሄጄ እኔ ብሞትላችሁ ይሻላል እኔ ብዋጋ ይሻላል ብዬ ስራዬን ጥዬ ከዚህ አስፈቅደን ምናምን ሄድን የኔ ጓደኞችም ነበሩ አብረን ሄድን አራት ሆነን ያው ከልዩ ኃይል በዚህ ያለፈ ነበር ከነሱ ጋር ተቀላቀልን አብረን ከልዩ ኃይል ጋር ተሳልፈን እስከ መጨረሻው ድረስ እስከ ዋጃ ራያ ቆቦ ድረስ ደርሰን ያው ያለውን ነገር ከነሱ ጋር ከሰራይቱ ጓን እኩል ተሰልፈን ውጊያውም ላይ በማንኛውም ነገር ማለት ነው እንደዛ አድርገን ተመልሰን መተናል ያው አው በጣም በየርንበት ቦታ ላይ እንደዚህ እየቀሩ በቃ እናገኛቸዋለን ውጊያ ከተደረገም በኋላ ወደ ጎን እንትን ብለው ምናምን ይገኛሉ ይማረካሉ እኔ በረከት ወልደ ዮሐንስ ደፋር ባላለሁ የምኒልክ ትውልድ ያለባት በዚህ በደብረ ብርሃን የተወለድኩኝ ልጅ ነኝ
ጤናስጥልኝ ስሜ መላኩ ተሸሞ ይባላል የመጣሁት ከፖርትላንድ ኦሪገን ነው ዛኔ የኢፒዲኤን ማለት ኢትዮጵያን ፓብሊክ ዲፕሎማሲ ኔትወርክ እንደ ምክትል ፕሬዝዳንት ሆኜ ነው የማገለግለው ከዛም ሌላ ደግሞ በተለያዩ ድርጅቶች በኩል የብዙ የገንዘብ አስተዋጽኦ በተለይ ለተጎዱት ወገኖቻችን በቅርብ እንደውም ለአማራ ክልልና ለአፋር ክልል ወደ 50 ሺ ዶላር አካፋፍለናል እና ዛሬ መጣሁት እርግጥ እዚህ ካሉት ወንድሞቼና እህቶቼ ጋር ነው የተጎዱትን ወታደሮች በዚህ በአስቀያሚ ጊዜ አናስፈላጊ ጉዳት ለደረሰባቸው ወንድሞቻችን እነሱን ለማየት ለማጽናናት እና ከተቻለም ደግሞ ወደፊት ምን እንደምናደርግ በትብብር ለመርዳትና ውይይት ለማድረግ ነው ከአዲስ አበባ እየመጣን ሳለን ማዩ በጣም ያሳዝናል አገሪቷ ደሃ መሆኗን ነው የሚያሳየው ብዙ ስራ እንደሚጠበቅብን ነው እርግጥ ይሄ እንዳለ ሆኖ ግን አሁንም ወደፊት ያ ሀገራችን ነች በሚንችለው አቅም በህይወት እስካለው ድረስ እኔም አገሬ የምትፈልገውን ባለኝ አቅም ለመርዳት ደሞ ሁልጊዜ ዝግጁት ነኝ ውጭ ያለው ኢትዮጵያ በተለይ አሁን በዚህ በሆምካሚንግ በዳያስፖራ ሆምካሚንግ ያየነው ሪስፖንስ በጣም ደስ የሚል ነው ያለፉት ሁለት ቀናት ደግሞ በሲምፖዚየም ነበረ the post-conflict reconstruction mill pan-africanism እነሱን ተከታታይ ያለው እና ደስ የሚል ነው በጣም ማለት ፍላጎቱ አለ ሁሉም ለመርዳት አገሩን እኔ ማየው ምንድነው እኛ ኢትዮጵያን ለቀን ብንሄድ ኢትዮጵያኛን ለቀ አላይደችም ልባችን ውስጥ ነች አመራችን ውስጥ ነች እና ለመርዳት አሁንም ሁሉ ጊዜ ዝግጁ ነን ስለዚህ ወገኖቻችሁን አትርሱ አስቡ በሚቻላችሁ መጠን እርዱ አመሰግናለሁ ከመቼውም ጊዜ በላይ አንድነታችንን ያጠናከርንበት ጊዜ በመሆኑ እንደ ሀገርም በጣም ኮርተናል አገር ውስጥም እንደመሆናችን እናንተ ደግሞ ትልቅ ኃይል ትልቅ ብርታት ሆናችሁናል የውጭው ዲያስፖራ አካል ብዙ ልዩነቶች ቢኖርም በዚህ ጉዳይ ላይ ግን አንድ ሆኖ በመገኘቱ ኢትዮጵያ በቃ ምቹ መደላድል ምቹ መሰረት የተፈጠረላት ጊዜ ከዚህ ጊዜ በላይ የለምና ሁላችንም ኮርተንባችኋል ማለት ፈልጋለሁ እንደ ጥቅል አጭር ሃይላይት ለመስጠት ያክል የሆስፒታል እንግዲህ በ1929 በጣሊያን ጦርነት ወቅት የተመሰረተ ሆስፒታል ነው ይቺ የምትታዩት ባንዲራ ሰንደቅ አላማ በጣሊያን ጊዜ የተተከለች ባንዲራ ነች ጽሑፍ ነው ከጎን የምትታዩት ደግሞ በእኛ የተሰራች ነችና እንግዲህ ግንባታ ደረጃችንንም ልዩነቱን አሁንም ላይ ሆኖ ማየት የሚቻልበት እድል ነው ያለው ይሄ ጣሊያን ጦርነት ነበር ሲያክም የነበረው አበሾች እዛን ጊዜ እንግዲህ በዙ በጦርነት ቁስለኞች የነበሩ ጎጆ ቤት ውጭ ላይ በጎጆ ቤት ነበር ሲታከሙ የነበሩት ከዛ በኋላ ግን የመጀመሪያው ታካሚ ባቲ ነገው ይባላሉ የጉራጌ ተወላጅ ናቸው ልጆቻቸው ባቲ ሆቴል የሚል እዛ ሰርተውላቸው ይገኛል የመጀመሪያው ሐኪም ደግሞ ሐኪም ግዛው ይባላሉ ያው በሳቸውም ስም ሆስፒታል ልጃቸው ሰርቶላቸዋል ጃፓን ሀገር አምባሳደር የነበረ ነው በፋውንዴሽን ስለተሰራ ዩኒቨርሲቲው ተረክቦ አሁን አስራት ወልደየስ ሆስፒታል ተብሎ በሆስፒታል ስም እየተደራጀ የሚገኝ ሁኔታ ነው ያለው እንደ ጥቅል መነሻ ሂስትሪው ይሄ ነው ነገር ግን አሁን በካችመንት ደረጃ ስናስበው ይሄ ለ3.5 ሚሊዮን ህዝብ አገልግሎት የሚሰጥ ሆስፒታል ነው 3.5 ሚሊዮን አፋሮች እዚህ ይታከማሉ ኦሮሚያ ሸኖን ጨምሮ መንዲዳ አገልግሎቱን የሚሰጥበት ሁኔታ ነው ያለው ይሄን አገልግሎት እየሰጠን ያለንበት ሁኔታ ነው ያለው በውስጡም እንግዲህ ከ220 በላይ ነርሶች አሉ ከ67 በላይ ጂፒዎች አሉ ወደ 32 አካባቢ ሲኒየር ሐኪም ማለትም ስፔሻላይዝ ያደረጉ በየዲፓርትመንቱ ሐኪሞች አሉ በዚህ ህክምናውን እየሰጠን ነው ጥራት ያለው አገልግሎት እየሰጠን ያለንበት ሁኔታ ነው ያለው በዘንድሮም አመት በተደረገ የሆስፒታሎች የኢትዮጵያ ውድድር ከአንድ እስከ 10ኛ ወጥ ሆስፒታሎች ውስጥ ገብተን አምስተኛ ወጥተን የ3 ሚሊዮን ብር ተሸላሚ ሆስፒታል ነው በአገልግሎቱ ይህን እንድታውቁት እንፈልጋለን ከዚህ ውጭ እንግዲህ በጥቅል ያው ሶስት ወራችን እየተጠጋ ነው ይሄንን ህክምና በተለይ የወታደር ቁስለኛ ወገኖቻችን እያከምን ያለ ነው ያው መጀመሪያ አካባቢ እንግዲህ ደሴ ግንባር ሲበተን ህክምናውን የሚሰጠው ይሄ ነበር በብቸኝነት ይሄ ከዩኒቨርሲቲ ሆስፒታሉ ጋር በመቀናጀት ከዩኒቨርሲቲ ጋር በመቀናጀት ነበር ስንሰጥ የነበረው እንደ ጥቅል እንግዲህ ኒርሊ ወደ 8000 የሚጠጉ ቁስለኞችን እዚህ ሆስፒታል ያከምንበት ሂደት ነው ያለው ኒርሊ እና መጀመሪያ አካባቢ ሲመጣም ያው እንደምትዋት በጣም ጠባብ ነች
ሲቪሊያንስ ይዘውት ነበር ስናከም የነበረው መጀመሪያ አካባቢ አንድ አውቶቡስ 45 ሰዎች ናቸው የመጣው ሲንገባ በጣም ከባድ ቆስል ነው የነበራቸው ተቀብለን ነው ወዲያው እንግዲህ ኮሪደር ላይ አስተኝተን ህክምናው መስጠት የጀመርነው ከዛ በኋላ አምስት መኪና ወደ 11 ሰዓት አካባቢ መጣ ለሊቱን ደግሞ እንደዚሁ በጣም በርካታ መኪና ከ6 ከ7 ያላነሰ መኪና መጣ ሙሉ ለሙሉ በወታደሮች የተጠለቀለቀበት ሁኔታ ነው ያለው ቁጭ ብለን እንደ ማኔጅመንት ወሰነን ምን እናድርግ ይሄንን ህክምና በሚል እንደ ማኔጅመንት ምን ወሰን የሲቪሉን ህክምና ወደ 3 ጤና ጣቢያዎች ወሰድን ወደ 3 ጤና ጣቢያ አሁን 3 ህክምናዎች በጣም ወሳኝ ወሳኝ የሚባለው የውስጥ ደዌን ህክምና ቀበሌ 7 ጤና ጣቢያ ላይ ወሰድን የህፃናት ህክምናን ቀበሌ 08 ጤና ጣቢያ ወሰድን የማዋለድ አገልግሎትን ቀበሌ 04 ጤና ጣቢያ ወሰድን በአንድ ቀን ውስጥ ቲም አዋቅረን ሲቪሉን እዛ ወሰደን አስተኛን በአንድ ቀን ውስጥ ዩኒቨርሲቲ ማግዞን ብርድ ልብስ አልጋም የመሳሰሉትን ነገር ሙሉ ለሙሉ በማግስቱ የነበሩትን ቁስለኞች እኛው አልጋ ላይ አስተኝተን ማከም ጀመርን አስፋፍተን በፊት 167 አልጋ ነበረ ሁለት ድንኳን ወይጥለን 500 ሰው የመቀበል አቅማችንን አሳድገን ከዩኒቨርሲቲው ጋር በመቀናጀት እዚህና ከማቻለን ትንሽ የዳኑትን ዩኒቨርሲቲ ለማገገም እናስተኛለን በዛ መሰረት ቀደም እንደነገርኳችሁ ወደ 8000 የሚጠጉ ማከም ችለናል በቀን እስከ 29 ሰው ኦፕሬሽን ይሰራ ነበር በቀን እስከ 29 ሜጀር ኦፕሬሽን ሲደመር ማይነር ኦፕሬሽን ሰርታ የሰራንበት ወቅት ነበር እንደዛ ያደረግን የታደግንበት ሁኔታ ነው ያለው መጨረሻ ላይ ግን ለጣርማበር ግንባር ማለት ነው ለጣርማበር ግንባር ወደ 3700 ሰው አድነን ግንባሩ ላይ ተሰልፏል የድሉም አንዱ ሚስጥር ያ ነው በተለይ ኤክስፖዝዶ ነው ተመቶ የመጣ ሰው በስልትም ደረጃ የተሻለ ነው የውጊያ ድፍረቱም የተሻለ ነው ያ ብቻ አይደለም ውስጥ ያለው ሰው ደግሞ ውስጥ ያለው ወታደር ተቀይጦ ሲያይ ደፍሮ ይዋጋል እኔም በቆስል እንደነኝ ታክም ይመጣል የሚችል እንትን ወኔ ስለሚሰንቅ ጥሩ ነው የሚል ከኛ ጋር ያሉ ሐኪሞች አሉ ዶክተሮች አሉ ኮሮኔል ማዕረግ ያላቸው ይሄንን ሲያነሱ የሰማነበት ሁኔታ አለ እኛም እንግዲህ በዚሁ አጋጣሚ ታሪካዊ ኃላፊነትን ይሄንንም እድል አግኝተን ወገኖቻችን መታደግና በታሪክ ራሳችንን ተዋናኝ ያደረግንበት ሁኔታ ተፈጥሯል ከዚህ ባሻገር ግን በእውነት በጣም በጣም ደስ ያለንም አመስገንም የምፈልገው የካናዳያን አድቮኬሲ ግሩፕ አለ ብዙ ልትኖሩት ይችላልላችሁ ሁላችሁንም ለመጥራት እንትል ይለኝ ይችላል ትልቅ እገዛ እየተደረገልን ያለው በተለይ ካናዳን አድቮኬሲ ግሩፕ ወደ ኒርሊ በኢትዮጵያ 1.5 ሚሊዮን ብር አካባቢ ነው የተሰጠን በዚህ መዳኒቶች ገዝተናል ፍሪጆች ገዝተናል የኢኩፕመንት ገዝተናል አንድ ኮንቴይነር ገዝተናል እሱንም በኋላ ርክብክብ እንፈጽማለን ከዚህ ውጪ ግን ሸዋ ሰማማ በጣም በተቀናጀ መንገድ እናንተን አስተባብሮ ካሁን በፊት 45 አካባቢ የተደፈሩ ሴቶችን እዚህ ማስተናገድ ችለናል መተኛ እንኳን ቦታ አልነበራቸውም በራሳቸው ገዝተው አራት ኮንቴይነር ያመጡልን ሁኔታ ነው ያሉ ኒርሊ ወደ 900 ሺህ ብር የሚጠጋ ማለት ነው ከዚህ ውጪ እንግዲህ ሌሎች እነ ዶክተር አብርሃምም ያ ግሩፕ ሊኖር ይችላል በኋላ እናነሳው ዶክተር ዳግም መግለጫ ያሰጥበታል ለእያንዳንዱን የኦርቶፔዲክስ ቃ ጨምር በጣም ችግር አንድ እንኳን የለንም ነበር ፊክስ ማድረግ አንችልም ነበር እየመጣ ህክምናውን በላቀ ደረጃ እየሰጠን የመጣንበት ሁኔታ ነበር ዛሬም እንግዲህ በጣም በጣም በቲም ደረጃ ሲመጣ የመጀመሪያ ቲም ነው እንዴ በተቀናጀ መንገድ ስትመጡ በጣም ደስ ብሎናል ብዙ ቃን ይዛችሁልን የመጣችሁት እንደ ሆስፒታል ከልብና መሰከናለን እንደ ሆስፒታል ብቻ ሳይሆን እንደ ዞኑ ህዝብም እንዲሁም በውስጣችን የዘንበምና ከመቆስለኛ ወታደሮቻችን ስም የላቀ ምስጋና ለዚህ ግሩፕ ማቅረብ እንፈልጋለን ከልብ ከልብ እናመሰግናለን ህጻናት ክፍል ነው መሰራ የህጻናት ክፍል ነበር አሁን በጦርነቱ ምክንያት ህጻናት ክፍልን ወደ 08 ወስደነው እዛ ነው ያገለገልን ያለን
ስለዚህ እየመጣው ተዚህ ከጥሎ መናገኘው ሰርጂካል ዋርድ ነው በሙሉ ሆስፒታሉ ለቁስለኛ ማከሚያ ብቻ አድርገናል እንደምታዩት ሷም ሴትናት እንግዲህ በስነት በድሚያም ልጅናት ግን ያው ግራ ስለተሰበረ ኤክስተርናል ፊክሴተር የሚባል ተገጥሞላት ነው እሺ እና እንደተቀላይ እናንተ መጣችሁ እዚህ ያለንበትን ሁኔታ ከውጭ ሀገር እዛም የተለያየ ስራችሁን ጥታችሁ ያገር ጉዳይ የበለጠ ያሳስበናል ብላችሁ መጣችሁ ሁሉ ስለያያችሁና ስለረዳችሁን እግዚአብሔር ያክብርልን ማለት ፈልጋለሁ እውነተኛ ሀገር ፍቅራችሁን ገልጻችኋል በእውነት ለመናገርና እንግዲህ እናመሰግናለን